ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እነሆ ከአማራ ሚዲያ ኮርፖሬሽን በውጭ ሀገር የሚኖሩ ትውልድ ኢትዮጵያውያንና ኢትዮጵያውያን የሚያደርጉት ሁለንተናዊ እንቅስቃሴ የተመለከተ ዝግጅታችን ማቅረብ ጀምረናል። ከዝግጅቱ ጋር ታደለፈን ተሆነ አብራችሁን ቆዩ። ራሳችሁን አስተዋውቁልንና ከዛ እንጀምራለን። የተዘጋጀ መጀመር ይችላል። ራሳችሁን አስተዋውቁን። እኔ ኢትዮጵያ አለማየሁ እባላለሁ። የምኖረው በኖርዌይ ነው። ለአለፉት 25 ዓመት ህይወቴን ያሳለፍኩት በኖርዌይ ውስጥ ነው። ጌታቸው በቀለ እባላለሁኝ። የነዋሪነት ክፍሎ ኖርዌይ ነው። እዚህ ሀገር ከመጣሁ አሁን ወደ 10 ዓመት ይሆነኛል። በአብዛኛውን ጊዜ እንግዲህ ያው በትምህርትና በስራ ላይ ነው ያሳለፍኩት። ከሰሞኑ የተገኙ ድሎችን እንዴት አጣጣማችኋቸው፣ እንዴት አያችኋቸው ከሚለው ሀሳብ እንደርደር። ያው ይሄ ድል የሚጠበቅ ነው። ምናልባት ትክክለኛ ጊዜው ነበር የማይታወቀው እንጂ ይሄ ድል እንደሚመጣ ምንም ጥርጥር አልነበረውም። የተጀመረ ነገር ሁሉ ያልቃል። የኢትዮጵያ ደግሞ ታሪክ ሁልጊዜ ድል አድራጊነት ነው። ብዙ ፈተና አለብን። ያንን ፈተና ግን ሁልጊዜ የምንወጣው በድል አድራጊነት ነው እና የምጠብቀው ድል ነበረ። በጣም የሚደነቅ ነው። በጣም ደስ የሚል ነው። አንድ መሪ ታሪካችንም እንደዛ ነው። አንድ መሪ ራሱ ጦር ግንባር ላይ መገኘቱ በራሱ እና የሌላውን ግብረ ኃይል የመከላከያውን፣ የፋኖውን፣ በአጠቃላይ ከኢትዮጵያ ውስጥ ተሰብስቦ ተወጣጥቶ ያለውን ኃይል የሚያበረታታ መሪ ከመጣ የሚል ማበረታታት ትልቅ ማነሳሳትም ያለው ሳይኮሎጂካልም ሄልፕ ነው፣ ለዛ ላይ ግንባር ላይ ለሚታገለው ወገን ማለት ነው እና ይሄ ድል የሚጠበቅ ነበረ። መንግስታችን ማን ነው መሪያችን እዛ መሆናቸው እና ህዝቡን በሞራልም በእውቀትም በአካል ተገኝቶ መደገፍ ትልቅ ነገር ነው እና በጣም ደስ የሚል ነገር ነው። አቶ ጌታቸው? አዎ፣ እንግዲህ ይሄ ድል የመጣው መጀመሪያ ደረጃ የኢትዮጵያ ህዝብ የወሰነ ጊዜ ራሱ ድሉ ተጀምሯል ማለት ይቻላል። የውሳኔ ጉዳይ ነበር እና ከፍተኛ ደረጃ ነው ህዝብ የወሰነው። የተሰራውን ግፍ በምንም አይነት ሊቀበለው አይችልም። መጪውንም እንደገና ተመልሶ ወደዚህ ወደ ህወሓት ጨቋኝና በዳይ ስርዓት ውስጥ ሊገባ የሚችልበት ውሳኔ እንደማይገባ ወስኗል ህዝቡ። ይሄ ውሳኔው በራሱ ትልቁ ነገር ነበር። ከዛ በኋላ የሚቀረው ያንን ኮኦርዲኔት አድርጎ ማኔጅ የማድረግ ሁኔታ ነበር። ከዛ በተለየ እንግዲህ የክቡር ጠቅላይ ሚኒስትሩ ወደ ግንባር መዝመት ሁኔታዎቹን ቀይሯል። ነገር ግን የእሳቸው መዝመት እኔ በአንድ የምመለከተው የሆነ ኢትዮጵያዊ እስቴትን ኢትዮጵያዊ የሆነ ነገር ስንጠቀም ምን ያህል ድል እንደምናደርግ ነው። አሁን ባለንበት ዘመን ላይ ለምሳሌ በአፍሪካ ብዙ መሪዎች የተለያየ ተቃውሞ ከውስጥ መሳሪያ ይዘው የሚነሱባቸው የተለያዩ ተቃዋሚዎች ይነሱባቸዋል። የተለመደው ግን ዋና ከተማ ቁጭ ብሎ መጠበቅ ነው። ኢትዮጵያዊ አሰራር ግን እንዲህ አልነበረም። በኢትዮጵያ ታሪክ ኢትዮጵያ ሁልጊዜ ነገስ ቀደመው ጊዜ ላይ ነገስታቶቻቸውን ያከብሩ የነበረው ዋጋ ይሰጡ የነበረው ራሱ ምሳሌ ሆኖ ሰው ህዝብን አስተባብሮ ከጠላት መጠበቁ እንደ ዋና ትልቅ የሚወሰድ መስፈርት ነበር። በቀደሙት ጊዜያት ላይ ነገስታቱ የሚሞገሱት በረኛም ይሞገሳል፣ እረኞች የሚያሞግሷቸው፣ ህዝቡ ዋጋ የሚሰጣቸው አገራቸውንና ህዝባቸውን መከላከል ሲችሉ ነው እና አሁን ጠቅላይ ሚኒስትሩ ኢትዮጵያዊ የሆነውን እሴት ወደ ተግባር ሲያውሉት ምን ያህል ውጤታማ እንደሆነ ነው የምናየው እና ለሌሎች ልማቶቻችንም እንደዚህ አይነት ኢትዮጵያዊ የሆኑ ሀብቶች ያልወጡ አሉን እና ይህን ሁሉ የሚያመለክት ነው ብዬ ነው የማስበው። ለዚህ ሁሉ ድል መገኘት ከእናንተን ጨምሮ በውጭ የሚገኘው ኢትዮጵያዊና ትውልደ ኢትዮጵያዊ እንዲሁም የወዳጅ ሀገራት ህዝቦች ያደረጉት ጠቅላላ ንቅናቄ በጣም ትልቅ ጉልበት እንደሆነ ይታመናል እና በአሁኑ ወቅት አጠቃላይ ኢትዮጵያውያን በውጭ እናንተ ጨምሮ የምታደርጉት እንቅስቃሴ ምንድን ነው የሚመስለው የሚለው እንየው። ወይዘሮ ኢትዮጵያ፣ በማንም በምንም ይሄ የፖለቲካ የሃይማኖት የዘር የምናምን ያከፋፈለ ሁሉ ዛሬ ሆ ብሎ በአንድነት ተነስቷል። አንዳንድ ሰዎች ይህንን የማይቀበሉ የኢትዮጵያን የማጥፋትን ዜማ የሚያዜሙ አሉ። እነሱ ብዙ አይደሉም፣ እኛ እንበዛለን። የኢትዮጵያዊ በጣም ተነስቷል እና በኖርዌይን ለመውሰድ ለምሳሌ በኖርዌይ ውስጥ በተለያየ ጊዜ ዛሬ በጦርነቱ ብቻ አይደለም፣ ትንሽ ቆይተናል ስራ መስራት ከጀመረን አባይ ግድባችንን ማስጨረስ አለብን፣
ግብጽና ከሱዳን ጋር በሚደረገው ንትርክ ሁሉ እኛ ውጭ ያለን ኢትዮጵያዎች አቅማለን በመጠኑና የአባይን ግድብ የማስጨረስ ስራ ሰርተናል። ለምሳሌ ትንሽ ገንዘብ አዋጥተን በኖርዌይ ኢትዮጵያዊ ብዛት በሚመጥነው መንገዱ አዋጥተን ልከናል። ከዛም በኋላ ደግሞ የጦርነቱ ውስጥ ሲገባ በዚህ በአስቸኳይ በአፋጣኝ እርዳታ የተለያዩ ስራዎች ጫፍ ከጫፍ ኖርዌይ ውስጥ ያሉ ኢትዮጵያኖችን ትውልደ ኢትዮጵያኖችን በማስተባበር በጣም ብዙ ሰርተናል። የተለያየ ግሩፕ እየፈጠርን የተለያየ ሀሳብና እውቀት ያላቸውን ሰዎች እያሰባሰብን ብዙ ነገር ተደርጓል እና አሁንም ደግሞ እጅግ በጣም ብዙ ነገር እየተደረገ ነው። ይሄ ነገር ኢትዮጵያ በእግሯ እስከምትቆም ድረስ ጦርነቱ ካለቀ በኋላ ገና ብዙ ከመሬት የምንለቅማቸው ችግሮች አሉ። ችግሩ ሰፊ ነው። እኔ ኢትዮጵያ ከተመለስኩኝ ከኢትዮጵያ ገና 2 ሳምንቴ ነው እና 3 ወር ቆይቼ በአጠቃላይ የኖርዌይ ውስጥ ያለው ኢትዮጵያዊ በጣም ብዙዎቹ ረድተውኝ የራሴን መነሻ አድርጌ ብነሳም ያለ እነሱ ይሄ ነገር አይደረግም ነበር። በተለያየ ዓለም ላይ ያሉ በቤተሰብም ሆነ በግል የማውቃቸውን ሰዎች አስተባብሬ በተለያየ ቦታ ደብረ ብርሃን ላይ ባለው ትልቅ ችግር ላይ 2 ጊዜ እርዳታ ድርሼ ነው የተመለስኩት። ያደ ለዛ ደግሞ ምስጋና የሚገባቸው ብዙሃኖቹ ኖርዌይ ውስጥ የሚኖሩ ኢትዮጵያና ትውልደ ኢትዮጵያኖች ናቸው እና አሁንም በቀጣይነት ይህን ነገር ቋሚ ማድረግ አለብን። ኢትዮጵያ በእግሯ እስከምትቆም ድረስ ሰው ወደ ቀየው ይሄ ተፈናቃይ ወደ ቀየው እስከሚመለስ እና እስከሚቋቋም ድረስ በጣም ብዙ ነገር ማስተካከል አለብን በሚል አሁንም ትልቅ ግሩፕ ተፈጥሮ ከሃይማኖት ከዘር እና ከፖለቲካ ውጭ የሆነ በእድገት እና በሰብአዊነት ነገር ላይ ያተኮረ ስራ በሰፊው እየሰራን ነው። ከዛ ውስጥ እንደ ወንድሜ ጌታቸውም አይነት በሚዲያው በተለያየ ነገር ጊዜያቸውን እየሰጡ ስራቸውን እየተዉ በጣም ብዙ ነገር እየተሰራ ነው። ሁሉም በአቅሙ ተሰማርቷል እና በእውነት ነው ኢትዮጵያዊ በጣም ሊኮራበት የሚችል ዲያስፖራ ነው ያለው በየዓለሙ እና ይሄ ትልቅ ዝግጅት አለ። ይሄ ነው እስካሁን ድረስ ያለው ነገር። በጣም ጥሩ። እስኪ ምናልባት አቶ ጌታቸው አሁን ኢትዮጵያውያን በተለያዩ አካባቢዎች እንቅስቃሴ እያደረግን ስል በጣም ቆንጆ ነው። በተጨባጭ ግን ምን ተጽዕኖ ፈጠርን የሚለውን መለካት ይቻላል? ምን ታየ? እስኪ እንመልከተው። ያው እንግዲህ ኢትዮጵያን በውጭ የሚኖሩት በተለይ በሁለት አይነት መንገድ ነው ተጽዕኖቸው ታየው። አንደኛው በቀጥታ መንግስታቱን በመቃወም፣ ሁለተኛ ደግሞ ሚዲያዎቻቸውን በመቃወም በሶስተኛ ደረጃ ደግሞ የግብር ከፋዩን ህዝብ መንግስታቸው ሚዲያዎቻቸው ምን እያረጉ እንደሆነ በመንገር ነው። ይሄ ተጽዕኖ በአንድ ጊዜ በአንድ ምሽት የሚታይ አይደለም፣ ግን አሁን በትክክል እየታየ ነው። ተጨባጭ ማስረጃዎችን መጥቀስ ይቻላል፣ መጨረሻ ላይ ማነሳቸዋለሁኝ። በዚህ መሰረት ከፍተኛ የተቃውሞ ሰልፎችን ተደርጓል። ፓርላማ አባላትን፣ ጋዜጠኞች፣ እንግዲህ ይሄ ከትዊተር ዘመቻዎቹ ከነኝ ሁሉ በተጨማሪ ማለት ነው። ይሄ ሁሉ በማድረግ በመጀመሪያ ይሄ ማስከበሩ ስራ ከመጀመሩ በተጀመረበት ጊዜ በነበረው ፍጥነት አይደሉም፣ አሁን በዛ በከፋ ደረጃ አይደሉም። አሁን ሚዲያዎቹም የተለያዩ መንግስታትም ባለስልጣናትም እየተናገሩ ያለው በጣም ደዝቧል። ይሄ ምንም ጥያቄ የለውም። አንዱ የተከፈተብን ዘመቻ የነበረው የሚዲያዎቹ ነው። በጣም አይን ያወጣ ነው። እውነት ለመናገር እኔ እንደው ይህን ለመግለጽ በእጃቸውም በጥፍራቸውም በእግራቸውም የመጡት የሚዲያዎቹ ከነበራቸው ደረጃ በጣም የወረደ እና በሚያሳፍር ዘመቻ ነው የሄዱበት። ይህንንም እግር በእግር እየተከታተሉ በትዊተር ዘመቻም ላይ በሚጻፉ ጽሁፎች፣ ስልክ በመደወል በትክክል ተጽዕኖ ፈጥሯል። እንደው እንደ ዓለም አቀፍ ደረጃ ላይ ብናነሳው ለምሳሌ በአሜሪካ በዚህ በቨርጂኒያው ምርጫ ላይ በዲሞክራት እና በሪፐብሊካ ውድድር ላይ የኢትዮጵያን ጉዳይ አንዱ ኢሹ ሆኗል። በደንብ ተጽዕኖ አሳይተው አምጥተዋል። በሁለተኛ ደረጃ አሁን በእንግሊዝ ባለው በምናየው ለምሳሌ እንግሊዝ ሰልፍ በጣም ከፍተኛ ቁጥር ያለበት ህዝብ የተገኘበት ነው። በጣም ተከታትለውታል። እንግሊዞችም ጉዳዩን በትክክል የሚያዩት እንደሆነ እየተሰማ ነው። አንዱ ልጅም እየነገረኝ ነበረ። እንትኑ ይሄ የጸረ ምዕራባውያን ጥላቸው አድጓል ኢትዮጵያ ውስጥና እያደገብን ነው እና ምንድን ነው የምናደርገው የሚለው ትልቅ መረበሻ አለ። ለምሳሌ ያህል እንደው እንደ አንድ ማስረጃ የማየው ሮይተርስ ታስታውሱ እንደሆነ ባለፈው በኢትዮጵያ ላይ በዚህ በፌዴራሊስቶች ምናምን በሚል ውሃ ጠፍጥፎ በሰራቸው በቀጥታ አስተላልፎ ነበር እና
ዛሬ የብሌኔን መግለጫ ሮይተርስ ቀጥታ ነው ያስተላለፈው። በፌስቡክም ላይ ላይቭ ነው ያስተላለፈው። ቀጥታ የገለጸችውንም በፊልም ያሳየችውንም ይህ አሁን ምንድን ነው እንትኑን በትክክል ፊል አድርገው ለምሳሌ የአሜሪካው የምስራቅ አፍሪካ ተጽዕኖ ማሳያም ልንቆጥረው እንችላለን ነው። በደንብ በትክክል በትክክል ማሳያ ነው። የፊልትማን የአፍሪካ የቢንድ ማለት የፕሬዚዳንት ባይደን የምስራቅ አፍሪካ ወኪል ሆነው የተሾሙት ወይም ጉዳዩ እንዲመለከቱ የተሾሙትም ሰዓት ላይ ቀርበውም ሁሉ መግለጫ ሰጥተዋል። በደንብ ቀርበው የማዳመጥ እንትኖች ላይ ተሰምቶ ፊል አድርገውታል። ይሄ ማለት ግን ትክክለኛ የፖሊሲ ለውጥ አምጥተዋል ማለት አይደለም። ከፖሊሲያቸውም ወደኋላ ሄደዋል ማለት ሳይሆን ተጽዕኖ ግን በትክክል ታይቷል። በትክክል ታይቷል እና የኢትዮጵያ ተጽዕኖ በትክክል የታየበት ነው። ምክንያቱም እዚህ መጨረሻ ላይ የማነሳው የኢትዮጵያን ተጽዕኖ የሚፈሩበት መንገድ ይሄ ነገር ፈንድቶ ወደ አፍሪካ ከወጣ ወደዚህ ወደ አሜሪካን ጥሮች ጥያቄ ላይ ወደ ካሪቢያን ህዝቦች ከወጣ ትልቅ የፖለቲካ ጉልበት ይዞ የሚመጣ ነገር ነው። እሱን ላነሳ ነበር አቶ ጌታቸው። ምናልባት ለምንድን ነው በዚህ ደረጃ አሁን እንትኖቹን የመዝጋት ትልልቅ የሚመለከታቸው ትዊተሮችን የመዝጋት የተለያዩ እንትኖች ተጀምሯል እና ምን ፍራቻ ነው? ለምንድን ነው እንደዚህ የተፈራው የሚለውን የጀምሩበት። ኢትዮጵያ ያላትን ከዚህ ከ1960ዎቹ እንደ ፈረንጆቹ ጀምሮ ካለዋት የተጽዕኖ ፈጣሪነት ጋር የሚነሳ ነው። እንደው በአጭር ለማስቀመጥ 1960ዎቹ ውስጥ ከሰሃራ በታች ያሉ ሀገሮች ወደ 17 ሀገሮች የሚሆኑ ነፃነታቸውን አላገኙም ነበር። በአንድ ዓመት እንደ አውሮፓውያን አቆጣጠር በ1960ዎቹ ነፃነታቸውን ያገኙ ሰዎች ያገኙ ሀገሮች የአፍሪካ ሀገሮች ከሰሃራ በታች ያሉ ወደ 17 ሀገሮች የሚሆኑ ናቸው። ይሄ ከመሆኑ በፊት ግን በዛን ጊዜ የነበረው ኢትዮጵያ በቀዳማዊ ኃይለ ሥላሴ ጊዜ የነበረው የአመራር አካሉን ለማውጣት ችሏል። ሊደርሺፑን የአፍሪካ ሊደርሺፕ ያን ይሰራል። ቀደም ያሉ መጽሐፎችን ካነበብን በቅኝ ገዢዎች በእንግሊዞችም ሆነ በፈረንሳዮች ጥናት መሰረት አፍሪካውያን ሊደርሺፓቸው ወይም አመራሩ ሊያወጡ የሚችሉት ምናልባት እስከ ሚሊኒየሙ ድረስ ሁሉ ሊቆዩ ይችላሉ እና የአመራር ስትሬላቸው ድረስ ነፃነታቸውን አያገኙም የሚል ግምት በእንግሊዞችም በፈረንሳዮችም ነበረ። ስለዚህ ቀዳማዊ ኃይለ ሥላሴ ይህንን የጋናውን እነ ኩዋሜ ንኩማን ኬንያውን እነ ጆሞ ኬንያታን ሊደርሺፕ ላይ ስለሰሩ ሳይቨርስ ሁሉ እያመጡ ያሰለጠኑ ስላመጧቸው እነ ማንዴላን ብንመለከታን ጊዜ ኮተቤ አሰልጥነዋቸዋል በሚስጥር ሊደርሺፕ ላይ ስለሰሩ አፍሪካውያን ወዲያው ነፃነታቸውን አገኙ። እንደ አውሮፓውያን አቆጣጠር አሁንም በሶስተኛው ዓመት በ1963 የአፍሪካ ህብረት አዲስ አበባ ላይ ተመሰረተ። ሲመሰረት ቻርተሩ ላይ አንዱ የነበረው አንዱ አላማው የአፍሪካ ሀገሮችን ከቅኝ ግዛት ማውጣት የሚል እነዚህ ነገሮች ቀላል ይመስላሉ ዛሬ ስናያቸው። ያን ጊዜ ከባድ ፍልሚያ አውሮፓውያን ከጎረሱት ላይ ከእጃቸው የማስጣል ያህል ነው እና የዛን ሁሉ ሰርታለች። ያ ተጽዕኖ አፍሪካውያን ላይ እስካሁን ድረስ አለ። ያ ነፃነት እንዳመጡ ጥቁሮች አለምም አለ እና አሁን ደግሞ ባለንበት ምባጭር ለማንሳት የዝጃዙር ቅኝ አገዛዙ ተጽዕኖ ደግሞ አፍሪካውያን ላይ ተጭኗቸዋል። እታች እየተንተከተከ ነው ያለው አሁን ህዝቡ ጋር። ስለዚህ የኢትዮጵያ ይሄ ጉዳይ ማንሳት ይህንን ኮዝ አድርጋ ማንሳት ያፈነድከዋል የሚል ትልቅ ፍራቻ አለባቸው። ወይዘሮ ኢትዮጵያ እንግዲህ የእርሶ የሚመሩት ንቅናቄ በተለይ ሰልፉ አስተባባሪ ሆነው ድምፆትን ሲያሰሙ ያሉበትን ቪዲዮ አይቻለሁ እና እስኪ ስለዛ ጉዳይ ያውሩን። የተወሰነ ቪዲዮዎችንም ለማጫወት ሞክራለሁ እና የት ነበረ ምንድን ነው የሆነው የሚለውን እስኪ ትንሽ እንትን ያድርጉ። ወይ የሰልፋችንን በጣም በሚገርም ሁኔታ ያዘጋጀነው በአምስት ቀን ስድስት ቀን ባልሞላ ቀናቶች ውስጥ ነው ሰልፍ ያዘጋጀነው። የኖርዌጃን ሴንትራል ስቴሽን ወይንም በጣም ሜን ሮድ የሚባል በእኛ በአሁን ሰዓት ቦሌ ነው አሁን በጣም ትልቁ ሮዳችን ወይም የታወቀው አዲስ አበባ ላይ። ይሄ በጣም ብዙ ቱሪስት የሚሄድበት በጣም ብዙ የሀገሩ ህዝብ ከየሀገሩ የሚመጣው ሰው የሚሄድበት ትልቅ ስትሪት ነው፣ የገበያ ስትሪት ነው። በጣም ብዙ ሰው የሚመላለስበት ነው እና ከዛ ተነስተን ወደ የውጭ ጉዳይ ሚኒስቴር ጋር ነው ሄደን ድምፃችንን ያሰማ ነው። የውጭ አጋጣሚ ቅዳሜ ቀን ነበረ እና ከውጭ ጉዳይ ተነስተን ደግሞ
የኖርዌጃን ስቴት ቲቪ ኖርዌጃን ስቴት ቲቪ ላይ እዛ ኑ ብለው ነበር። በዛ ሰዓት በመጀመሪያ የነበረው ህዝብ በኖርዌይ የኢትዮጵያና ኤርትራን ደባልቆ ታይቶ የማይታወቅ ሰልፍ ትልቅ ሰልፍ ነው ያደረግነው። በግምት ከ1500 እስከ 2000 ድረስ ይደርሳል ይባላል። ከማንኛውም የኖርዌይ ክፍሎች በአውሮፕላን የመጣሉ በባቡር የመጣሉ ከ8 ሰዓት ጉዞ ተጉዞ ለዚህ ሰልፍ የተካፈሉ ኢትዮጵያና ኤርትራኖች አሉ። ከዛ መጨረሻ ላይ ወደ ኖርዌጃን ስቴት ቲቪ ወደ ሜን ኦፊሳቸው ላይ እንድንሄድ ነበር የጠየቁን። እዛ ስንሄድ 50 ሰው ሆናችሁ ነው ነው ያሉ። ከ50 ሰው እንዳትበልጡ ነው ያሉ። ከ50 ሰው እንዳትበልጡ ሲሉን እኛ የተጠቀምነው ምንድነው 50 ሰው የሚለው አንደኛ አዳራሽ ውስጥ አይደለም የቀጠሩን ኦፕን ኤር ላይ ውጪ ላይ ነው ከቢልዲንጉ ውጪ ነው። እና እኛ እንትናችን ኮመን ሰንሳችንን ተጠቅመን ነው ብዙ ነን የቻላችሁ ሁሉ ወደዛ ቴሌቪዥን ጣቢያ ቢልዲንግ ጋር እንሄዳለን። እዛ ላይ ምናልባት ከ500 እስከ 700 እንሆናለን የነበርነው። አሁን እነሱ ነው ብለው ቀጥረውን ጋዜጠኞችም ሆነ አንድም ጋዜጠኛ አንድም ካሜራ ሳይኖር ድምጻችንን አሰምተን እነሱ ከላይ ሆነው ከቢልዲንጉ ላይ በመስኮታቸው ወደታች ያዩን ነበር። የተወሰኑ ሰዎች ወጥተው የቀጠሯቹ ሰዎች ስለሌሉኛ ድምጻችንን ያዛሉ። መጀመሪያ 50 ሰው ብለው ሲጠሩን 50 ሰዎች ተገኝተው ነበር መንግስትን የሚደግፉ ይበሉት ወይንም ይሄንን በሚዘግቡት መንገድ ዘግበው 50 ሰው እንደተገኘ ሊያረጉ ነበር። ለምን ያንን ሁሉ ህዝብ እንትን አላሉትም? ስለዚህ እኛ በዚህ ትግላችን አያቆምም። አሁን የፊታችን ቅዳሜ በ12 ትልቅ ሰልፍ እንደገና ጠርተናል። የመጣ ይመጣል። በጣም ብዙ ሰው እንደሚመጣ እናቃለን። ኢትዮጵያኖች፣ ኤርትራኖችና ሶማሌዎች ነን የጠራነው ሰልፉን አንድ ላይ። ከዛ በጣም ብዙ የተለያዩ ብዙ ባይሆንም እንኳን በጣም የተለያዩ አፍሪካ ሀገሮች ይሳተፉበታል። ኖሞር የሚል ከኢትዮጵያ ላይ ተሰብቶ የመጣ አሁን የኮሮና ጊዜም እዚህ እየጨመረ ስለሆነ ኖሞር የሚል የአፍ ጭንብል 10 ቼ ከኢትዮጵያ መጥቷል። ያን ተመልሶ ወደ እርዳታ ነው የሚገባው፣ ወደ ተፈናቀሉ ሰዎች እርዳታ ነው የሚሄደው 100% እና ይሄንን አድርገናልና በጣም ትልቅ የተዋጣለት ሰልፍ ነበረ። እኛ እነሱ ስለኛ ባይዘግቡ ችግር የለውም። የመውጣታችንና መጫዋችን እኛ ስለ ኢትዮጵያ ዝም አንልም፣ ስለ አፍሪካ ዝም አንልም ማለታችን ግን እነሱን ያስደነግጣል። ይሄ የኛው ቪዲዮም አለ ብቻውት እናት። ይሄ ደግሞ የት ነው ብቻውት ነው የሚታዩ? ኦኬ እሺ። I'm standing here in front of the Norwegian parliament and saying no more to no to neocolonialism. ይቀጥሉ አያይዜ እናወራበት ብዬ ነው። ያ ይሄ ደግሞ ምንድነው እንግዲህ ሁሉም ነገር ከቁጭት ነው የሚነሳው። እኔ በጣም የቆጨኝ ዘመን ነው ምንጊዜም ሁላችንም ኢትዮጵያኖች በሀገራችን በህዝባችን ሲመጣ በሉዓላዊነታችን ሲመጡ የማናቀው መንፈስ አለ። እኔ ማላቀው መንፈስ ነው በጣም ተነቃንቆብኛል እና ምንም ረብት ላገኝ አልቻልኩበት ነገር ነውና እኛን ባትሰሙንም ድምፅ ማሰማት አንቆምም የሚል ነገር ነውና ከዚህ በፊት ዩኒቨርሲቲ እየተማርኩኝ የፓርላመንት ውስጥ ሐሙስ ክፍት ነበርና ከትምህርቱ ጋር በተያያዘ እዛ እንሄድ ነበር ለተወሰነ ጊዜ የፓርላመንት ንግግርን ለመስማት እና አሁን ያንን ነገር እስቲ አሁን የሚኖሩ የሆነው የሐሙስ ስብሰባ ብዬ ኢንተርኔት ላይ አጣራሁኝ አለ። እውነትም አጋጣሚ ደግሞ ብቻዬን የወጣሁበት ቀን በሳምንቱ ሙሉ ስብሰባ ነበራቸው እና ፓርላመንት ያየኸው የፓርላመንት የኖርዌጃን ፓርላመንት ነው። እዛ ፊት ለፊት ቆሜ የድምፅ ማሰማት ነው። ሌላ ቢቀር 15 ሰዎች ሰምተውኛል እና ለእኔ ደግሞ አንድ ሰውም ሰማ ማለት በጣም በአይኔ ማቃቸው በቴሌቪዥን የሚታወቁ ተጽዕኖ ፈጣሪ የምንላቸው ባለስልጣኖች ይወጡ ይገቡ ነበረ። አንድ ሰውም ማለት ኢት ኢዝ ኢነፍ ፎር ሚ። ስለዚህ እኛ ድምፃችን ዝም አንልም ነው። ይሄ ደግሞ በአንድ ሐሙስ ብቻ አይቀጥ። አሁን ደግሞ ሐሙስ እወጣለሁኝ። አብሮኝ የሚመጡ እህቶቼ ወይም ወንድሞቼ ይኖራሉ ብዬ ተስፋ አድርጋለሁ። ይሄ ነው። በጣም ጥሩ። እስኪ አቶ ጌታቸው እንግዲህ አሁን ጠቅላይ ሚኒስትሩም የሀገሪቱ አጠቃላይ መንግስትም ጥሪ አድርጓል። አንዳንድ ከተሞች ለምሳሌ አዲስ አበባ መስተዳድርም ኑ በደስታ እንቀበላችኋለን ብሏል እና 1 ሚሊዮን በላይ ኢትዮጵያውያን መጪው ሚያዝያ መጨረሻ ላይ እንዲመጡ ጥሪ ቀርቧል እና
አንደኛ ይሄ ጥሪ ምንድነው ለኢትዮጵያ ይዞላት የሚመጣው? ምንስ ነው የሚመጣው ኢትዮጵያዊ ይዞ መምጣት ያለበት? እንግዲህ ጉዳቱ የደረሰው ተጽዕኖ ሰፊ ስለሆነ ምንስ ነው ይዞ መምጣት ያለበት ብለው ነው የሚያስቡት? ይሄ ጥሪው ራሱ መልእክቱ ጥሩ ባህላዊ እና ኢትዮጵያዊ ቃና ያለው እንደሆነ ነው የማስበው። ለምሳሌ እንደው በጣም አሳንሰን ብናየው አንድ ቤት የሆነ ችግር ደርሶበት ከዛ በኋላ ከዛ ችግር አልፎ ሲቆይ የሚቀጥለው ጊዜ የሚሆነው በቀጥም ያሉ በሩቅም ያሉ እንዴት ነህ ብለው እንዴት ነው ምንድን ነው የሆነው ብሎ መድረስ በቃ መጥቶ መጠየቅ ይሄ ተገቢ ነገር ነው። እና አሁን የጠቅላይ ሚኒስትሩም ጥሪ ራሱ ኢትዮጵያ በላለፈው በተለይ ለዚህ ላለፈው አንድ ዓመት ላይ በጣም በከፍተኛ ሁኔታ ታውቃለች። በዚህ በጁንታው ምክንያት ብዙ ችግሮች ደርሰዋል። ወደ በሚሊዮን የሚቆጠሩ ተፈናቅለዋል። ብዙ ግፎች ደርሰዋል። እና ይሄ በሆነበት ጊዜ ላይ እንግዲህ መድረሻ የመጨረሻ መድረሻችንም መቀበሪያችንም የሆነችውን ኢትዮጵያ እንዴት ነች ብሎ ጠይቁ ብቅ በሉ ማለት ይሄ ራሱ በራሱ አንድ ትልቅ መልእክት ተገቢም ነው ብዬ አስባለሁ። ሄዶ ማየት ከምንሰማው ከሚዲያው ይሄ አንዱ ነገር ነው። ለሁለተኛ ደረጃ ላይ ይሄ አንድ መግቢያ ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ የሚጠበቅብንና መድረሻችን የሚሆነው እድገት ነው። ማደግ ያለብን መድረስ ያለብን ደረጃ አለ። እዛ ላይ ለመድረስ ደግሞ ላለፉት ክፍለ ዘመን ላለፈው ግማሽ ክፍለ ዘመን በተለይ ኢትዮጵያ ትልቅ የአእምሮ ድርቀት ይሄ ብሬን የሚሉት ብዙ የተማረ ህዝቧ ብዙ አቅም ያለው ህዝቧ ወደ ውጭ እየሄደ የቀረበት ነው። ይሄንን ደግሞ ወደ መልሷ ኢትዮጵያ መልሳ ሪሶርሷን የራሷ የሆነውን ሀብት የለፋችበትን ያሳደገቻቸው ልጆቿ ደግሞ መልሳ ማግኘት ደግሞ አለባት። ይሄ በአንድ ጊዜ በአንድ አዋጅ ላይሆን ይችላል። ይሄ ግን የዚያ አሁን የታህሳስ መጨረሻው የሚኖረው ጉዞ መግቢያ ነው ብዬ ነው የማስበው። መጀመሪያ ጊዜ ነው የሚሆነው። ሄዶ ማየት ምን ማድረግ ይቻላል የሚለውን ይዞ የሚመጣው ብዙ ነገር አለ። ከዚህ ከቁሳዊ ሀብት በተለይ የተቸገሩትን ሰዎች እዛ ሀገር ቤታውን በጣም የሚፈለጉ ነገሮችን ይዞ ከመምጣት አንጻር አሁን አንዳንድ ትናንትና ወዲያም ላይ አንድ ትዊተር ውይይት ላይ እያየሁ ነበረ እና አንድ ሻንጣችንን ይዘን አንደኛው ሻንጣ ደግሞ ለወገናችን የሚሆን መያዝ አለብን፣ ሁለት ሻንጣ እንደዚያ ነገሮችን እየያዝን ትዊተር ግሩፕ ፈጥረው የሚወያዩ ነበሩ። ለሴቶች የሚሆኑ፣ ለወር አበባ የሚሆኑ፣ ለተማሪዎች የሚሆኑ፣ ለተጎዱ ልጆች የሚሆኑ የሚሆን ይህን እናድርግ የሚሉ የተለያዩ ግሩፖች አሉ። ይሄ ማሰብ መጀመሩ ራሱ ትልቅ ነገር ነው በማቴሪያል አንጻር። በሁለተኛ ደረጃ ላይ ኢትዮጵያውያን እንግዲህ ከተለያየ ዓለም ላይ ሲሄዱ ያገኙት ልምድ አለ። ይሄ በትምህርትም ሊሆን ይችላል፣ ከሌላ ሀገርም ተሞክሮ ሊሆን ይችላል። ሀሳቡ ራሱ ቀላል አይሆንም። ይሄ 1 ሚሊዮን ህዝብ በየቤተሰቡ ከሄዱ በየሰፈሩ ሄዱ ቡና ሲጠጣ ሻይ ሲጠጣ የሚያካፍለው ሀሳብ በገንዘብ አይታመም። በአሁኑ ጊዜ ላይ ትልቁ ውዱ ነገር እና ምዕራባውያንም ኤክስትራክት አድርገው እየበዘበዙት ያለው አይዲያ ነው። በቃ ዓለምን የሚገዛው ሀሳቦች ናቸው። ያን ሀሳብ ነው ወደ ስራ ወደ ገንዘብ የሚቀይሩት። እና ኢትዮጵያም ውስጥ የጎደለው ብዙ የአቅም ክፍተትም የሚታየው እንደምንሰማው የዚህ የሀሳቦች ጉድለት ስለሆነ እኔ ይህንንም ሀሳብ ክፍተት የሚሞላ ትልቅ ኃይል ነው የሚሆነው። ግን ጥሩ ጅማሬው የሚሆን ነው ለወደፊት ይሄ የተጓደለብንን የጠፋብንን ሪሶርስ መልሶ ለማግኘት በተለይ ሰው ኃይልን በተመለከተ ብዬ ነው የማስበው። ወይዘሮ ኢትዮጵያ እንግዲህ ቅድምም እንደነገሩን ኢትዮጵያ ውስጥ በቅርቡ መጥተው የተለያዩ እርዳታዎችን አድርገዋል እና እዛ ያዩት ነገር አለ። በአካል ኢትዮጵያ መጥተው አሁን ጦርነቱ በተካሄደበት ጊዜ ያዩት ነገር አለ። አሁን ጠላት ይዟቸው በነበረው አካባቢዎች በጣም በርካታ የጤና ተቋማት፣ በርካታ ትምህርት ቤቶች፣ በስነ ልቦና ደረጃ የደረሰው ጉዳት በጣም ከባድ ነው። ይህንን በተግባር አይተውታል። ካዩት አንጻር ምንድን ነው መደረግ ያለባቸው? እኔ ካየሁት ነገር አንጻር ሰውን ለማበረታታት ነው ይህንን ቃል የምለው። በጣም ብዙ ነገር አድርገናል እንደ ህዝብ፣ እንደ ኢትዮጵያዊ፣ በውጭም በውስጥም ያለን ኢትዮጵያኖች ግን ከእንግዲህ በኋላ ደግሞ እጅግ በጣም እስካሁን ካደረግናቸው የበለጠ ስራ የሚጠብቀን ከእንግዲህ በኋላ ነው። እስካሁን ያደረግነው ነገሮች እንዳይወድሙ፣ ጦርነት ውስጥ እንዳንገባ፣ ጦርነት ችግር ውስጥ የገቡትን ለማውጣት መጣር ነበር። አሁን ደግሞ ጦርነቱ ያመጣቸው በጣም ብዙ የትምህርት ቤት፣ የሆስፒታሎች፣ የቀዬዎች መውደም በጣም ብዙ ስራ እንደ ህብረተሰብ ብዙ የምንለቅማቸው ችግሮች አሉ። ስለዚህ
በየሆስፒታሉ በጣም ብዙ ችግር አለ። ሆስፒታሎች በአመታዊ ባጀት የሚንቀሳቀሱ ናቸው። ያ አመታዊ ባጀት ከተጠበቁት በላይ ቁስለኛ መጥቷቸዋል። ከተጠበቁት በላይ ችግር አለ። ከተጠበቁት በላይ ማቴሪያል ያስፈልጋል። አሁን እንደ ዳያስፖራ ወደ ኢትዮጵያ የምንገባ በቅድሚያ መስጠት የምንችለው በጣም በጣም ቀላሉ ነገር ምለው መጀመሪያ ደም መስጠት አለብን። ኦኬ፣ ስንገባ ኢትዮጵያ ውስጥ ደም መስጠት ያስፈልጋል። የደም ባንካችን ብዙ ደም ያስፈልጋል። ያንንም ብዙ ባሁን ባለፈው የነበርኩኝ ጊዜ የተደረገ ነገር በአካል የሚያየውት ነው። እኔም ተሳትፌበታለሁ። በአመት ሁለት የመስጠት ቢቻልን እንደገና መስጠት ፈልጋለሁ። ኤኒዌይ ከዛ ለመስጠት ቀይ መስቀል እና በተለያዩ ደም የሚሰጥባቸው ክፍሎች አሉ በኢትዮጵያ ውስጥ እና ደም መስጠት ላለን ከዛ በኋላ ቀድሞ ወንድሜ ጌታቸው እንዳለው በሚይዘን የምገባው ሻንጣ አንዱ የራሳችን ልብስና መሰረታዊ ነገራችን የሚያስፈልገን፣ ሁለተኛው ሻንጣችን ለሚረዳ ሰው ይዘን መሄድ አለብን። ለሚረዳ ሰው ይዘን ስንሄድ በጣም ብዙ የሚያስፈልጉ ነገሮች አሉ። ቀድሞ ጌታቸው ገልጾታል። እኛ አቅማችን ስሜታችን የሚፈቅደውን ነገር ይዘን እንሄድ። ፕላስተሮች ይዘን እንሄድ፣ ባንዴጆች ይዘን እንሄድ፣ አንዳንድ ነገሮች። ከዛ ደግሞ ተለቅ ያለ ነገር አሁን ይህን እንደ ማስታወቂያ ማድረግ አይደለም፣ ግን ነገሩን አጋጣሚውን በጣም በመጠቀም ለዲያስፖራው የሚዘጋጅ ፌስቲቫል ነገር አለ። ያንን በኋላ የምንመለስበት ይሆናል፣ ሌላ ጊዜ ማለቴ ነው። እና በዛ ፌስቲቫል ላይ ይሄ ፈንድሬዚንግ ፌስቲቫል ነው የሚሆነው። ፌስቲቫሉ ምን አይነት ይዘት እንዳለው እና ምን እንደሚያሟላ እሱን ደግሞ በኋላ የምንጠቅሰው ይሆናል። እና በእንደዚህ በተለያዩ ፈንድሬዚንጎች ላይ መሳተፍ ያስፈልገናል። ኢትዮጵያ በተቸገረች ጊዜ ኢትዮጵያ ስቲል ክፍት ነች። በጣም ብዙ ኢንቨስትመንቶች አሏት። ብዙ ነገሮች ላይ ገንዘባችንን መዋል እንችላለን። እና በተቻለ መጠን እንትን ካለ ፊውቸሩ ኢትዮጵያ ነው ወይ ወደፊት ጣፋንታው ኢትዮጵያ ነው ያምናለኝ በራሴ በግሌ። እና በተቻላችሁ መጠን ትንሽም ነገር ቢሆን ሰርታችሁ ተመለሱ ኢትዮጵያ። ቤትም ቢሆን ግዙ፣ እሱም ቢሆን ለዛው አገር ቤት ላለው ሰው ስራ መፍጠር ነው። አንዳንድ የምትገዙትን ነገር ይዛችሁ መታችሁ ነው ስትመለሱ ደግሞ እንደገና ገንዘብ ወደ እርዳታ የሚገባበትን ነገር እናድርግና ይህንን ነው። በዚህ አጋጣሚ ከዚህ ጋር አያይዤ የምጠቅሰው ነገር ምንድን ነው፣ የምንመጣበት መንግስት የራሱ አሰራር ይኖረዋል። እኔ ደግሞ ይህንም አእምሮ ይስጥ ስላለ ከየምንመጣበት ሀገር ያለን ሰዎች አንድ ቦታ ላይ ለምሳሌ ሱቅ ያላቸው ሰዎች ሊሆን ይችላል። ሁሉም ሀገር ኤምባሲ ስለሌለ እዛ ላይ ምዝገባ ተደርጎ ከኖርዌይ ምን ያህል ሰው ይመጣል፣ ምን ያህል ኢትዮጵያዊ ይመጣል፣ በማንኛውም ኬዝ ይምጡ፣ በዚህ መንግስት በጠቀሰው ጊዜ ውስጥ ለመምጣት የሚመጣውን ሰው መመዝገብ። ለምሳሌ በሙሉ ኢሮፓያኖች የተለያዩ ሀገሮች ህዝባቸውን ከኤምባሲና ከተለያየ ነገር ከኢትዮጵያ እንዲወጡ ሲያደርጉ እኛ ደግሞ ኢትዮጵያኖች መንግስታችን በጋበዘን መሰረት ከሀገራቸው ተነስተን ስንሄድ ቁጥራችን እጥፍ የበለጠ እነሱ ከወጡት የበለጠ እጥፍ እንደምንገባ እንዲያውቁት። ሁለተኛ እኔ አንድ ኖርዌይ ውስጥ ማንኛውም ሀገር የሚኖር ለምግባችን ለትራንስፖርት የምናወጣው ለማንኛውም ነገር ለሚያስፈልገን ነገር የምናወጣው ገንዘብ ኢትዮጵያ ውስጥ ነው የምናውለው። ከሀገር ይዘን እንወጣለን ማለት ነው። ስለዚህ ብዙ እኛ እነሱ መውጣታቸው እኛን አበረታቶናል። በጣም ብዙ ኢትዮጵያ የመግባት ቁጭት ያስፈልገናል። በጣም በቁጭት እንነሳለን። ይህንን ነገር አስደግፌ ሶሊድ የሆነ ኤግዛምፕል ነው የምናገረው። ዛሬ አንድ ጓደኛዬ ወደ ሀገሯ ወደ ዛምቢያ ለመሄድ ትላንትና አንድ ኤርላይንስ ሄደች። ቲኬት ይባላል። ያ ቲኬት ኦፊስ ነው፣ ኤርላይንስ አለ። ቲኬት ኦፊስ ላይ ስትሄድ ያ ቲኬት ነው የሚለው ራሱ ቲኬት ኦፊሱ። እና ወደ በኢትዮጵያን ኤርላይንስ ነው መጠቀም የፈለገችው። ኖስ ለኢትዮጵያ ኤርላይንስ ምንም ነገር አንሸጥም። ለምን? እኔ በኢትዮጵያ ኤርላይንስ ነው መሄድ የምፈልገው አለቻቸው። ኖስ የኢትዮጵያን ኤርላይንስ ምንም ነገር እንዳንሸጥ መንግስት ከልክሎናል ነው ያሏት። ኦኬ፣ ይሄ ትልቅ ዘመቻ በኢኮኖሚያችን ላይ የኢትዮጵያን ኤርላይንስ ትልቁ በዓለም ካሉ ከሚባሉ ትልቁ ኤርላይንሳችንን ያንን ለማዳከም ነው፣ በኢኮኖሚ ማዳከም ነው የያዙት። ኢትዮጵያ ውስጥ ይሄኛው ሶሊድ የሆነ አይደለም። ማን እንደነገረኝ ከትላንት ወዲያ ይህንንም አንድ ሀገር ላይ በዌስተርን ዩኒየን እና በመኒግራም ገንዘብ እንዳይቀበሉ ወደ ኢትዮጵያ ለመላክ እንዳይቀበሉ ተደርገዋል። ይሄ መንግስት አዞናል ነው ያሉት።
ስለዚህ በጣም ጠንካራ የሆነ የኢኮኖሚ ውድቀት ሊያመጡብን ተነስተዋል። እኛ ደግሞ ልጆቿ ታጥቀን እኔ 10 ቀን 15 ቀን ነው ከተመለስኩኝ እንደገና በዚህ ጥሪ ደግሞ መጣለሁ። ኦኬ ይሄ ነገር መጥቼ እዚህ ቁጭዬ የምበላው ምግብ በወር የሚፈጅብኝ ነገር ኢትዮጵያ ላይ አጥፋዋለሁ። አሲምፕላዛ እንደዚህ ብቻ ብለን እናስብ። ስለዚህ ይሄን ያለው ነገር ኢትዮጵያ ኤርላይንስ በጣም መስራት አለበት። ነገሮች በጣም መመቻቸት አለባቸው። እና ይሄን ነው የተጓዦች መመዝገብ ያስፈልጋል። ከአንድ ሀገር ምን ያህል መጣ የሚለውን በእያለንበት ሀገር እኔ ጀምር ያለውኝ እስካሁን ድረስ 13 ሰዎች በኖሬ መዝግብ ያለውኝ። ይሄንን መታዳምጡ ደግሞ ተመዝገቡ በእያላችሁበት ሀገር። በማህበር በመደራጀት መጥቶ ዘመድ ከመጠየቅ ኢትዮጵያ ያለችበትን ሁኔታ ከማየት በዘለለ እርሶ ቅድም በነጥቦ እንዳነሱት በማህበር በእውቀቱ በሙያው በመደራጀት ሶሊድ የሆነ ኢትዮጵያን ህዝቦቿን የሚጠቅም ነገር እንዲያደርግ ከራሱ ከሚመጣው ምን ይተበቃል? ከመንግስትስ ይሄንን ነገር የሚመጡ ዜጎችን በደንብ ለመቀበል ምንድነው መደረግ ያለበት? ምን ያድርግ መንግስት የሚለውንም እንጨምርበት። መንግስት ምን ያድርግ የሚለው የተለያዩ ዝግጅቶች እንደሚኖሩ እንግዲህ የተሰማ ነው። ግን እኔ በዋናነት ደረጃ የሚኒስቴር መስሪያ ቤቶቹ ካላቸው እቅድ ዴማንዳቸው አንጻር ምንድን ነው የሚፈልጉት፣ የሚጎላቸው ሊሞሉላቸው የሚፈልጓቸው ያለው ጋፕ ምንድን ነው የሚለውን በደንብ ለይተው ማቅረብ ቢችሉ አስፈላጊ ነው ብዬ ነው የማስበው። አሁን ይሄ ጉዳይ እኔ እንደማስበው ምናልባት ብሔራዊ ኮሚቴ የሚል አልሰማሁም፣ ግን ብሔራዊ ኮሚቴ ቢኖረው ይህ ብሔራዊ ኮሚቴ ደግሞ ያቀባበለዋል። ለምሳሌ በአዲስ አበባ መስተዳድር ደረጃ ላይ ተሰምተዋል፣ በክብርት ከንቲባዋም ተገልጿል። ግን ይሄ ብሔራዊ ኮሚቴ ያስፈልገዋል ብዬ አስባለሁ። የክልሎች ራሳቸው ያሉበት አለ፣ ሚኒስቴር መስሪያ ቤቶች ደግሞ ያለው ነገር አለ። ለምሳሌ የኢኖቬሽን ሚኒስቴር የሚፈልገው ስፔሲፊክ የሆኑ ነገሮች የሚፈልጋቸው ነገሮች ይኖራሉ፣ ፕሮጀክቶች ይኖሩታል። የጤና ጥበቃ ሚኒስቴር አለ፣ የቴሌኮሙኒኬሽን። ሁሉም መስሪያ ቤቶች ያላቸውን ቢያንስ ከምኑ ይጀምራል መሰለ፣ እነኚህ መስሪያ ቤቶች ፕሬዘንት ማድረግ አለባቸው። ዋት አር ዘይ ዱይንግ። ይህ ራሱ የኢንፎርሜሽን ጋፖ አለ በዲያስፖራው ያለው ግንዛቤ እነኚህ መስሪያ ቤቶች እየሰሩ ነው የሚለው እና እነሱ እየሰሩ ያለውን ማቅረብ አለባቸው። እና ምናልባት በዚህ ጊዜ ላይ እነኚህ ገጽ ለገጽ ከሚደረጉ ገለጻዎች በተለየ የሚዲያዎቹ ራሱ አቀራረብ መቀየር አለበት ብዬ አስባለሁ። በዛን ሰሞን ላይ ሊቀርቡ የሚገባቸውን ፕሬዘንት ማድረግ አለባቸው። ምን እየሰራ ነው? ያሉ ችግሮች ምንድን ናቸው? እንዴት ሊረዱ ይችላሉ? አሁን ባለው ዓለም ላይ ብዙ ሀገሮች ብንመለከት፣ አሁን ለምሳሌ እንደነ ህንድን ብንመለከት፣ ውጭ ያሉ ዜጎች አንድን ነገር ሲያገኙ የትኛው ክፍል የመንግስት የትኛው ስፔሲፊክ አካል ሊጠቀምበት እንደሚችል ይታወቃሉ። አሁን በኢትዮጵያ ዲያስፖራ አንጻር ስንመለከት ያለው ችግር ይሄ ነው። አንደኛ የመረጃ ክፍተቱ ሰፊ አለ። መረጃ ክፍተቱ ዲያስፖራውም ውስጥ ያለው አለ፣ ራሱ በሚኒስቴር መስሪያ ቤቶች ደረጃ ያለው አለ። ድረገጾቹን ራሱ ስትመለከት በጣም የሚያብራሩ አይደሉም። አንዳንዶቹ ምንም አይነት የአማርኛ ትርጉም የላቸውም ወይ እንግሊዝኛ ብቻ ነው ያለው። ፒኤስዲ ያልተሰሩ ራሱ የሚኒስቴር መስሪያ ቤቶችን ዌብሳይትም እየገባ ማየት ሞክራለሁ። በጣም የዳበሩ አይደሉም። እና ይሄንን ነገር ራሱ ወጥነት ባለው መሆን አለበት። ግን እኔ የመጀመሪያው ሊሆን የሚችለው ብዬ የማስበው የመረጃ ክፍተቱን መሙላት አሁን መቻው። ምክንያቱም ይሄ የ15 ቀን ጊዜ ላይ ሁሉ ነገር መስራት አይቻልም። በጣም ሊተኮረበት የሚችለው መረጃ ክፍተቱን መሙላት። ከዛ በኋላ ዲያስፖራው ምን ላይ እንደሚያተኩር ያውቃል፣ ራሱ ፕላን ያደርጋል። አንድን ነገር ሊመቀል ይረዳ እንደሚችል ያውቃል። ይሄ አሁን የመዘጋጃ ጊዜ ስለሆነ ይሄ የመግቢያ ጊዜ፣ ቅድም እንዳልኩት ይሄ የብሬን ድሬኑን የአእምሮ ድርቀትና ስርቆት የነበረውን የመመለሻው መግቢያ ነው፣ ኢንትሮዳክሽኑ ስለሆነ አሁን እኔ መረጃ ክፍተቶቹ ላይ መሙላት ላይ ቢሰራ መንግስት ትልቅ ነገር ነው ብዬ ነው የማውቀው። ከዛ በኋላ ያሉት ነገሮች ራሳቸው ዲያስፖራው ካላቸው አክሰስ እየተጠቀሙ ብዙ ሊሰሩ ይችላሉ። ከዛ ውጭ መሰረታዊ ነገር መንግስት ወደፊትም ያው መሳብ አለበት ባለሙያ ሁለት ነገሮች ላይ ተስማምተው እንዲሄዱ እና ሀሳቡን ይዘውት እንዲሄዱ ቢያደርግ ትልቅ ነገር ነው ብዬ አስባለሁ። አንደኛው ኢትዮጵያውያን በየአመቱ ወይም በወር ግዴታ ለሀገራቸው ማዋጣት ያለባቸው ትንሽ ገንዘብ መኖሩ ላይ መስማማት አለብን። ይሄ ግዴታ ነው። በጣም ትንሽ የሚሆን መዋጮ መክፈል ወደ ግዴታነት መቀየር አለበት። ለምሳሌ በአምስት ዓመት ሊያመጣው ይችላል ግዴታውን፣ እስከ አምስት ዓመት ግን መለማመጃ ሊያደርገው ይችላል። እነ ናይጄሪያን ብናይ ብዙ ሀገሮች ቪዛ ሲጠይቁ ወደ ሀገራቸው ለመሄድ ሲፈልጉ መጀመሪያ ከፍላችኋለሁ፣ ይሄ ግዴታ ነው። እዛ
ኢትዮጵያ ውስጥ ጎዳና ላይ የሚወደቁ ህጻናት እያሉ ብዙ ህዝብ ረሃብ ላይ እያለ ከዚህ ትንሽ ሳንቲም በማምጣት ይሄ የግዴታ መሆኑን መስማማት አስፈላጊ ነው ብዬ ነው የማስበው። በሁለተኛ ደረጃ ላይ ደግሞ የበጎ ፈቃድ ዘመቻን ራሱ ቢሮውን ቢከፍት አሁን ለምሳሌ ማደራጀት ይችላል። ይሄ የቮለንተሪ የኢትዮጵያን ቮለንተሪ ሴንተር ያስፈልጋል። ለምሳሌ በዚህ በዲያስፖራው ክፍል አለ ዲያስፖራው በውጭ ጉዳይ ሚኒስቴር ባለው በዲያስፖራው ዲፓርትመንት ላይ የቮለንተሪ እንትን የምትፈልጉ ይህን ኮንታክት አርጉ ምናምን የሚላለ፣ ግን በዛ ውስጥ መሆን አለበት ብዬ አላስብም። ራሱን የቻለ ቢሮውን ቢመሰረት ቮለንተሪ ለምን ይጠቅማል? ለምሳሌ በዩኒቨርሲቲዎች የሚያስተምሩ በውጭ ሀገር የሚያስተምሩ ኢትዮጵያውያን በሰባት ዓመት ምናምን አንድ ዓመት ፈቃድም አለው አንድ የዩኒቨርሲቲ መምህር የሶስት ወር የአራት ወር ያለውን እረፍት ዩኒቨርሲቲዎች ሄዶ ሌክቸር የሚሰጥበት የአንድ ሴሚስተር ኮርስ የሚሸፍንበት የታወቁ ተመራማሪዎች ይህን የሚያደርጉበት ዩኒቨርሲቲው ላይ ማድረግ ይችላል። ሌላውም መሀንዲሱም በሙያው እና ይሄ የቮለንተሪ ቢሮ ራሱን ችሎ የሚደራጅበት ቢያደርግ እኔ እነኚህ ሶስቱ ቢደረጉ ጥሩ ነው ብያለሁ። በጣም ጥሩ ጥሩ ነጥብ ነው የተነሱ። እንግዲህ እያጠቃለል ነው ስለሆነ አሁን የተነሳው ነጥብ ላይ ምን ይደረግ የሚለው በተለየ መንግስት ወይዘሮ ኢትዮጵያ ይጨምሩበታል። እንደ ማጠቃለያም መልእክት ካለው በዛው ጨምረው ውይይታችን ወደ ማገባድ። ኦኬ፣ ብዙን ነገር ወንድሜ ጌታቸው ገልጾታል። ከዛም በተረፈ ደግሞ መንግስት የራሱ የሆነ ፕላኖች አሉት። ግን ተጨማሪ የምናገረው መንግስት በተለይ አሁን በየምንሄድባቸው አካባቢዎች አዲስ አበባ ላይ ከሆነ ዲያስፖራውን የሚጠራ በዚህ ጊዜ የገባችሁ ዲያስፖራ፣ ኢትዮጵያ ውስጥ ያላችሁ ዲያስፖራዎች አንድ ትልቅ የስብሰባ ጥሪ ተደርጎ ሀሳቦችን የማንሸራሸር መንግስት ምን አይነት ፕላን አለው ዲያስፖራው እንዲሰራ የሚፈልገው እነዚህ ደግሞ ከዲያስፖራው ደግሞ ሀሳቦችን መቀበል የተለያዩ የጤና ባለሙያዎችን ማሳተፍ። በአሁኑ ሰዓት ኢትዮጵያ የጤና ባለሙያ ያስፈልጋታል። የተለያዩ እውቀት ያላቸውና ልምድ ያላቸው ዲያስፖራ እርቦታል ለመርዳት። ስለዚህ ስትራቴጂ ደግሞ አገሩ ላይ አንድ ሀሳብ ይዞ ሲመጣ ዲያስፖራ ያ ነገር ምናልባት ኢትዮጵያ ስንመጣ የማይሰራ ሊሆን ይችላል ወይ ረዥም ጊዜ ሊሆን ይችላል እና በኢትዮጵያዊነት አሰራር ደግሞ መንግስት የሚያውቃቸው ይህን ነገር በዚህ መንገድ እናደርገዋለን የሚለው ለዲያስፖራ መንገዱን በቀላሉ ማስቀመጥ እና በተለያዩ ቢሮዎች ላይ ያሉ ቢሮክራሲዎችን መቀነስ። እኛም ደግሞ ዲያስፖራዎች በጣም ትዕግስት ያስፈልገናል። ምክንያቱም ሁል ጊዜ ካለንበት ከለመድነው አይነት አሰራር ነው ኢትዮጵያ ሄደን ብዙ ነገር ዲማንድ የምናደርገው እና ዲማንዱ መጥፎ ሆኖ ሳይሆን ምናልባት ባልተለመደ ስራ ላይ በጣም ክፍተት ይፈጥራል በዲያስፖራው እና በመንግስት በኢትዮጵያ መንግስት አሰራር ማለት ነው። ስለዚህ እኛም ትዕግስት ኖሮ መንግስትም ደግሞ እኛም 50-50 ተቀራርበን በፍጥነት እርዳታ ውስጥ የምንገባ በጣም ብዙ ትምህርት ቤቶች እና ሆስፒታሎች ወድመዋል። እነዛን ነገሮች በአጭር ጊዜ ሰርተን ልንመለስ የምንችል ሁላችንም የግል ፕላን አለን፣ የግሩፕ ፕላን ይዘን ነው የምንመጣው። መንግስት እነዚህን ነገሮች በአጭሩ እንዲያደርግልን በአጭሩ ምንድነው እንዲያስፈጽምልን ማለት ነው እና ሰብስቦ ዲያስፖራውን ማናገሩ አንድ ትልቁ ነገር ነው ላለው። እንደ ማጠቃለያ የምናገረው ዲያስፖራው ወደ ኢትዮጵያ ሲሄድ ቤተሰብ ያለው ቤተሰብ ጋር ነው የሚያርፈው፣ ቤተሰብ የሌለው ደግሞ ብዙ ሆቴል ውስጥ ነው የሚያርፈው ወይም አፓርትመንት ነው የሚከራየው። ይህንን ለማድረግ የሚጠቀምባቸው ፕላትፎርሞች አሉ። እነ ቡኪንግስ ዶት ኮም ምንድነው ኤርቢኤንቢ፣ ትራቪጎ ምናምን የሚባሉ አሉ። እነዚህ ማለት እነሱ ላይ ሄዶ ገንዘብ መክፈል ማለት ኤክስቼንጅ ሬቱ ወይም ፎሬን ኤክስቼንጁ ወደዛ እንዲገባ ነው። ኢትዮጵያ ውስጥ የተፈጠሩ አሉ። የተለያዩ ቤት የሚያከራዩ ድርጅቶች አሉ። ሆቴሎችን ልክ እንደ ቡኪንግስ ዶኮም አይነት ነገር ለምሳሌ በቅርብ ጊዜ ላውንች የተደረገ ነው ያደረግነው ደራ ዶት ኮም፣ ደራ ኢትዮጵያ ዶት ኮም ወይም ደራ ዶት ኮም ብላችሁ ብትገቡ ያ ቀጥታ አንደኛ የውጭ ምንዛሪው ለኢትዮጵያ ነው የሚገባው። በኢትዮጵያኖች የተሰራ ነው። ኢትዮጵያኖችን የሚጠቅም ነው። እዛው ኢትዮጵያ ውስጥ ሆኖ ስራ የሚሰሩትን ሰዎች ቡኪንግ ዶት ኮም ላይ ብንቀመጥ ስራውን የሚሰራው የሆነ ሀገር ያለ ነጭ የሚሆን ጥቁር የሆነ ሀገር ያለ ነው፣ ኢትዮጵያ ውስጥ ያለ አይደለም። ስለዚህ ኢትዮጵያ ውስጥ ያሉ ነገሮችን ተጠቀሙ። በምንም አይነት መንገድ ስትገቡ ኢትዮጵያን ኤርላይንስን ተጠቀሙ። አገር ቤት ስትገቡ ገንዘባችሁንና ጊዜያችሁን በኢትዮጵያዊ እውቀት ላይ ኢትዮጵያዊ ሀገር በቀል ነገሮች ላይ ሀገር በቀል ስራዎች ላይ ገንዘባችንን እናጥፋ።
ከውጭ የገቡ ነገሮች ላይ ሳይሆን ይህን ነው ማለት እንፈልገው። አመሰግናለሁ። እሺ፣ አቶ ጌታቸው እንደ ማጠቃለያ ያነሱት ነጥብ አለ? እንደ ማጠቃለያ አሁንም ትንሽ ጫና ልለው የምፈልገው የዚህ መረጃው ክፍተት ነው። ምን አለ መሰለ፣ አሁን በዚህ ዲያስፖራው ደረጃ አንዳንድ ጊዜ ዲያስፖራው እዛ ኢትዮጵያ ያሉ ቢሮዎች እንዴት እንደሚሰሩ እና ምን አይነት ቻሌንጆች እንዳሉባቸው ለማወቅ የሚሰጡ አስተያየቶች ያስባ አቃለሁ ይመለከታለሁ። እና ምሳሌ እኔ በኢትዮጵያ በነበርኩበት ጊዜ በንግድ ባንክ በግል ባንኮች ሰርቼ ነበርና አንዳንድ ቀላል የሚመስሉ ስራዎች እዚህ ሆነ ስናያቸው ቀላል የሚመስሉ ለምን አልሆኑም የምንላቸው፣ እዛ ግን ያሉ ቻሌንጆች ግን ብዙ ነገሮች እንዳሉት ያውቃቸዋሉ ዲያስፖራው። ይሄን የመረጃ ክፍተት በደንብ መፍታት ያስፈልጋል። ለምሳሌ አንድን እቃ ግዢ ለማድረግ ኢትዮጵያ ውስጥ ውጭ ሀገር ያለው ጋር አድርገን እናስበዋለን። ውጭ ሀገር እዛው ፐርቼዙን እንትን አድርጎ ወዲያውኑ በኮምፒውተር ላይ ጨርሶ የሚያጸድቀውም እዛው ላይ አጽድቆ ነው የሚሄደው። ኢትዮጵያ ውስጥ ያንን ግዢ ለማፍታት ከፋይናንስ ከእንትን ካጸደቀ በኋላ መኪና ራሱ የሹፌር ፑል ደግሞ ሄዶ ማስፈቀድ አለ። ብዙ ይሄ ምንድን ያሉት ችግሮች የሚለውን እና ብዙ ቻሌንጆች ውስጥ ሆኖ እየሰራ እንዳለ መንግስት የሚለውን ለመረዳት ዲያስፖራው ይሄን እንዲረዳው በዚህ መሰረት ምን ይመጣል፣ በኋላ መፍትሄ ይመጣል። የአይቲ ባለሙያዎች እዚህ ጋር ይሄን እንድናደርገው ብለው የሀሳብ ይዘው ይመጣሉ። ሌላ መሀንዲሶች ይህን መፍትሄ ይዘው ይመጣሉ። እና ችግሩ መንገር እንግዲህ ያው መቼም ችግር ማወቅ የመፍትሄ 50% ነው እንደሚባለው፣ አሁን ከመንግስት የሚጠበቀው ምን እንዳለ መረጃዎቹ በትክክል ማድረስ፣ ከዛ በኋላ ያለው መፍትሄውንና የማሰላሰያ ደግሞ ራሱ ዲያስፖራው ሊሰራው ይችላል የሚለው ላይ እንዲሁ በደንብ ቢሰራሰብ በጣም ጥሩ። ሁለታችሁንም በጣም ነው የማመሰግነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከአማራ ሚዲያ ኮርፖሬሽን ከተለያዩ ሀገሮች ኢትዮጵያውያን ምን እያደረጉ ነው ስንል የምናወያይበት ዝግጅታችን ይህንን ይመስል ነበረ። ሁለታችሁንም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጤና ይስጥልኝ። ክቡራንና ክቡራት ተመልካቾቻችን፣ ዝግጅታችን የተከታተላችሁትን ይመስል ነበረ። ሌላ ጊዜም ሌሎች እንግዶችን በተመሳሳይ የርዕሰ ጉዳይ እና ሌሎች የተለያዩ ርዕሰ ጉዳዮች ይዘንላችሁ ቀርበናል። እዛው ተነስተለን